ኢንተለጀንስ እጅግ በጣም አስፈላጊው የሴልስ አቲቲዩድ ነው። የሴልስ አቲቲዩድ የቢዝነስ አቲቲዩድ አስፈላጊ የሆነው ስብዕና ልንናበስ የሚያስፈልገን በተለይ በዚህ ሰዓት ብዙዎቻችን ሊኖረን የሚያስፈልገው የስሜት ብልህነት ነው። ወይ ደግሞ በእንግሊዝኛው ምን ይባላል? ኢሞሽናል ኢንተለጀንስ ይባላል። ኢሞሽናል ኢንተለጀንስ ማለት አንድ ሰው ስለራሱ ስሜት ለሌሎች ስሜት አንደርስታንድ ግንዛቤውን ማሳደግ የሌሎችንም ሆነ የራሱን ስሜት መግራት መቻል አለበት። ይሄ በጣም አስፈላጊ ነው። እንደውም ጥናቶች ምን ይላሉ? ውጤታማ የሚያደርገን በዚህ ሰዓት ላይ አይኪው ሳይሆን ኢኪው ነው። ወይ ደግሞ የአስተሳሰባችን የማስታወስ መጠናችን ሳይሆን ኢሞሽናል ኢንተለጀንሳችን ነው ውጤታማ የሚያደርገን ብለው ሳይንቲስቶች ደርሰውበታል። ምክንያቱም በዓለም ላይ በፖለቲካ ውስጥ፣ በአርት ውስጥ፣ በስፖርት ውስጥ፣ በቢዝነስ ውስጥ በጣም ስኬታማ የሆኑ ትልቅ ቦታ የደረሱ ሰዎችን ሲያጠኑ እነዛ ሰዎች አካዳሚሻን አልነበሩም። አይኪዋቸው አይደለም የነዛ ሰዎች በጣም ትልቅ ነገር ማለት ነው። የነዛ ሰዎች ትልቁ ሀብታቸው ምናቸው ነው? ኢሞሽናል ኢንተለጀንሳቸው ነው። የሰዎችን ስሜት በአግባቡ ይረዳሉ። ከሰዎች ጋር ጉድ ሪሌሽንሺፕ ይፈጥራሉ። ስሜታቸውን መቆጣጠር ይችላሉ። ቶሎ ቱጋሉም ቶሎ ነገሮችን ሉዝ አያደርጉም። ሁልጊዜም ራሳቸውን ኮንትሮል የሚያደርጉ ሰዎች ናቸው። እነዚህ ሰዎች ሌሎችንም ሰዎች ይረዳሉ። የሌሎች ሰዎች ላይም ያላቸው ግንዛቤ የላቀ ነው። ስለዚህ ሳይንቲስቶች አጥኖ የደረሱበት ነገር ምንድን ነው? ይሄ አይኪው ሳይሆን የሚያስፈልገን ኢኪው ነው። ኢሞሽናል ኢንተለጀንስ በጣም አስፈላጊና ለቢዝነስ በተለይ ለሴልስ ስራ በተለይ በጣም ወሳኝ የሆነ ስብዕና ነው። ኢሞሽናል ኢንተለጀንስ ያለው ሰው ከሰዎች ጋር በትንሽ በትልቁ አይጣላም፣ አይጋጭም። ደንበኞች ጋር ሄዶ ከደንበኞች ጋር ንግግር ሲያደርግ ደንበኞች ፕሮዳክቱን ቢገዙትም ባይገዙትም ደንበኞች ቀና ነገር ተናገሩትም አልተናገሩትም በአግባቡ ደንበኞችን በቀናነትና በተሻለ በጥራት ባለው የደንበኛ መስተንግዶ አገልግሎ ይሸኛቸዋል። ኢሞሽናል ኢንተለጀንስ የሌለው ሰው ግን ከደንበኞች ጋር ይጣላል፣ ከደንበኞች ጋር ይኮራረፋል፣ ከደንበኞች ጋር ይደባደባል። እጅግ በጣም አሳፋሪ ነገር በዚህ ምድር ላይ ከደንበኞች ጋር መጣላት ነው። ደንበኞችን ለመምታት፣ ደንበኞችን ለመስደብ፣ ለማንጓጠጥ መነሳት ትልቁ አሳፋሪና ያ ሰው እንደዚህ የሚያደርገው ሰው ሙያውን የማያከብር ሰው ነው። ስለዚህ በቢዝነስ ዓለም ውስጥ ያለ ሰው በሴልስ ዓለም ውስጥ ያለ ሰው ደንበኞችን ኦር ከሌሎች ከስቴክሆልደሮች ጋር ከባለድርሻ አካላቶች ጋር የሚኖረው ግንኙነት ቀናና ውጤታማ ነው። ለምን ካላችሁኝ የራሱን ስሜት ይቆጣጠራል፣ የሌሎችን ስሜት ይረዳል። ስሜቱ እንደሆነ ነገር ገንፍሎ ከሰዎች ጋር ክፉና ደግ አይነጋገርም። ነገሮችን ፐርሰናላይዝ አድርጎ አይጣላም። ነገር ግን ቀናውን ያስባል። ስሜቱ ቱግ ቢልበት ስሜቱ ከፍ ቢልበት እንኳን ራሱን ገርቶ ከዛ ቦታ ዞር ይላል እንጂ ስሜቱ እሱን ተቆጣጥሮት ያልሆነ ነገር ያልተገባ ነገር አያደርግም። ቢዝነስ እና ሴልስ ከሰዎች ጋር የሚሰራ ስራ ነው። ሰዎች ደግሞ የተለያየ ባህሪ ያላቸው በተለያየ መንገድ እኛን ለማጥቃት እኛን ለመጉዳት ወይ ደግሞ ሆን ብለው ሊሆን ይችላል ወይ ሳያውቁ ሊያስቀይሙን ይችላሉ። እነዚህን ነገሮች የምናልፈው በብልሃት እንጂ በስሜት መሆን የለበትም። የትኛውም ሰው ስሜታዊ ሆኖ እርምጃ ወስዶ ፖዚቲቭ የሆነ አውትካም አምጥቶ አያውቅም፣ ወደፊትም አያመጣም። ደግሞአለሁ፣ አንድ ሰው በስሜት ሆኖ ውሳኔ ወስኖ ድርጊት አድርጎ አዎንታዊ ምላሽ አያገኝም። አዎንታዊ ምላሽ መገኘት የሚችለው መልካም ውጤት ሊመጣ የሚችለው ከስሜታችን ይልቅ ምክንያታዊነትን ስናስቀድም። አዎ ያ ሰው አበሳጭቶናል፣ አስቀይሞናል፣ ያ ደንበኛ በደንብ አላስተናገደንም ሊሆን ይችላል። ወይ ደግሞ ደንበኛው ከኛ ጋር ሲመጣ ከኋላ ይዞ የመጣው ንዴት ይኖራል፣ ቁጭት ይኖራል፣ የተለያየ ነገር ይኖራል። እኛ ጋር መጥቶ ያን ነገር ሪፍሌክት ሲያደርግ ሰውየውን አንደርስታንድ ማድረግ ለምን እንደዚህ እንደሚሆን ለምን እንደዚህ እንደሚናገር መረዳትና በተቻለ መጠን ሰውየውን አረጋግቶ የምንፈልገውን ውጤት ከሰውየው ማግኘት መቻል ነው ሴልስ ማለት። ኢሞሽናል ኢንተለጀንስ የሌላቸው ሰዎች ግልፍተኛ ሰዎች ናቸው። በቢዝነሳቸው ከሰራተኞቻቸው ጋር ቶሎ ይጣላሉ፣ ከፓርትነሮቻቸው ጋር ቶሎ ይጋጫሉ፣ ከመንግስት ጋር ቶሎ ይጋጫሉ፣ ከደንበኞች ጋር ይጣላሉ። ስለዚህ ቢዝነሳቸው ባጭሩ ይቀራል። ኢሞሽናል ኢንተለጀንስ የሌላቸው ሴልስ ባለሙያዎችም እንደዛው ናቸው። ስለዚህ ልናዳብር የሚገባን ትልቁ ጥበብ ምንድነው ማለት ነው? ኢሞሽናል ኢንተለጀንስ። say it louder. ኢሞሽናል ኢንተለጀንስ በጣም አስፈላጊ ነው። ሴልስ ላይ በተለይ
ይሄ ሰበና ያላቸው ሰዎች ብዙ ሰዎች ጋር ግንኙነት ይኖራቸዋል ኔትወርክ ማድረግ የምንችለው ይሄ ሲኖረን ብቻ ነው የስሜት ብልህነት ሰዎችን መረዳት እንደየአመላቸው እንደየጸባያቸው እንደየደረጃቸው እንደየእድሜያቸው እንደየስታተሳቸው መያዝ መቻል አለብን አንዳንዱ ሰው በደንብ ትሪት መደረግ ይፈልጋል መከበር የሚፈልጋል አንዳንድ ሰው ትክክለኛውን ነገር ማግኘት የሚፈልግ ሰው አለ አንዳንድ ሰው ደግሞ የተለየ ባህሪ ይኖራል እንደየባህሪያቸው ሰዎችን መያዝ መቻል ሰዎች የሚያመጡብን እንኳን አሉታዊ ምላሽ ካለ እንኳን በብልሃት በጥበብ ያንን ማለፍ ያስፈልጋል It's all about emotional intelligence. ስለዚህ emotional intelligence ይኖረን ያስፈልጋል እናዳብረው ያስፈልጋል ሁሌ በአክቲቪቲ ሁሌ በልምምድ ይሄ ነገር ከኛ ጋር ሊሆን ያስፈልጋል ይሄ ከሆነ የቢዝነስ ህይወታችን የሲያስ ህይወታችን ብቻ ሳይሆን የየግል ህይወታችንም አሪፍ ይሆናል ከቤተሰቦቻችን ጋር ጥሩ ግንኙነት ይኖራል ከጓደኞቻችን ጋር ተግባብተን የምንኖር ሰዎች እንሆናለን ማለት ነው ድርጅታችን መታችሁ መሰልጠን ለምትፈልጉ ከታች ባለው አድራሻችን ደውሉልን ጻፉልን የተለያዩ ጠቃሚ ስልጠናዎችን ማግኘት ይችላልላችሁ በሌላ ቪዲዮ እስከምንገናኝ መልካም ጊዜ